ዛሬ በቀዳሚን ከሰዓት መጽሐፍ የምግብ ዝግጅት በቱሪስቶች አይን የሻይ ሰዓት ዳሜን አብረን እንሆን ዘንድ አምላክ ይሄን ቀን ስለሰጠን አምላካችን እናመሰግናለን። እንደምን ሰንብታችኋል? ሀገራችንስ በምን አይነት ሁኔታ ላይ ያለች? ብዙ ደስታ ብዙ ምስራች ይስማል አይደለም እንዴ? በጣም የምስራች መስማት ማን ይጠላል? ማን አሜን አሜን አሜን። እንዴት ናችሁ እናንተ? አለን እኔ አልጠይቅኝም ይሁን ይመን አገርስተናልሽ ብሎ እና ከኛ ጋር ተጠቃለለ እንዴ? አ አገርስተናልሽ ብሎ አለም ነው በዲያስ ፍራን መስገብ በቃ አለቀ በቃ አለቀ የተዘጋ መስገብ ኬስ ክሎዝ ደርሰሽ ትመለስ እንዴ? አዲስ አይ ኬስ ክሎዝ ደግሬ ከመሰሰው እኮ ደማነኝ አይ ደማነኝ ለምንድነው እናንተስ መልሱ ተጠይቃችሁ መስለኝና እኔ ያልጠየቀኝ መስለኝ ነው። ግን የሆነ ነገር አለ ማለት እኔ ደግሞ እየጠበቅኩ ነው። ሰው ነው አይደለም ሰው ነው አገር ማለት በሚል ያው ስንጠይቅ አገር እንደ ልስ ሰላም እውነት ነው እናንተ ናችሁ ልክ በነገራችን ላይ እናንተ ናችሁ ልክ እኔ ልክ አይደለም ምንም ብትነግሪኝ ነገር የለም ምንም የተነገረኝ እርግጠኛ ነኝ እውነት ነው ላይ እውነት ሙቼሽ እንኳን ደህና ነሽ በጣም ደህና ነኝ እንኳን ደህና ነሽ ሩይስ ባለመደነ እንኳን ደህና ነሽ ደህና ነኝ በጣም በጣም ደስ ይላል። ተስፋ እየመጣ ነው በዓል እየመጣ ነው። በጣም እንግዲህ ቀጣይ ሳምንት የበዓል ወቅት ነው የሚሆነው። ለበዓል ዝግጅቱ ሞቅ ሞቅ እያለ ነው። ፀሐዩ ዝናቡ ግራ ያጋባል። ዛሬ ላይ ደርሰናል እንኳን ተገናኘን አይደለ? ዲስ ምን ሲበለን ብለን ስንለይ ለነገብ ቀጠሮ መያዝ ከባድ ሆኗል ጊዜውና ዛሬ ላይ ቁጭ ብሎ እንዲ ተገናኝቶ መጫወትም ቀላል ነገር አይደለም። እንኳን ተገናኘን እንዴት ናችሁ? ሀገራችን አሁን ያለችበት ነገር ደስ የሚል ነገር ነው የምንሰማው። ጦርነት ቆሞ የርስ በርስ መገዳደሉ ቀርቶ በተለይ ሁሉ የሀዘን ጥግ የመጨረሻው እናት ነች እና የእናትን ሀዘን የወንድም ያባት የልጅን ሀዘን የሚያክል ትልቅ ነገር እየታወን ያለው ነገር በጣም መልካም ነገር ነው። በጣም ሰላም ነገር ነው። እንግዲህ እግዚአብሔር ደግሞ አምላክ ይስማን ደግሞ ይሄ ነገር እንዲቀጥልልን ነገ በጣም መልካም እንዲሆን። ስለዚህ አሁን ያለንበት ነገር የሚመጣውን በዓል በራሱ በጥሩ ስሜት እንቀበለው ዘንድ ትልቁ ነገር ያገራችን ሰላም ነውና አምላክ እንደጀመረው ደግሞ ሁልጊዜም በዚህ አይነት መንፈስ ውስጥ በዚህ አይነት ሰላም ውስጥ በዚህ አይነት ፍቅር ውስጥ እንድንቆይ አምላካችን እንደየመጣችን ይርዳን። አሜን። ኢትዮጵያ አምላክ ይርዳን ለማለት ነው። አሜን። መጨረሻውን ያምርልን እግዚአብሔር ይጨመርበት ደግሞ ባለው ነገር ላይ እግዚአብሔር ይጨመርለትና የመጨረሻችሁ ነው የሚበረን በእግዚአብሔርና እግዚአብሔር ከኛ ጋር ይሁን። በጣም ደስ ይላል። ተስፋ ሰጪ ነገሮች አየንበት ሳምንት ነው። ደስ ይላል። እንትን ሆነናል። ደስ ይላል። ይሄ መራቂ ይሆናል። እድሜያችን ይመርቃሉ። እድሜያችን ይመርቃሉ። ፕሮግራሙም ይመርቃልና ደግሞ ስታስበው የሀገራችን ችግር የሚፈታው በዚህና በዚህ ብቻ ነው። በቃ ስታየው የሆነ አንዳንድ ተፈታ ስለው የሚታሰር ነገር አለ። የሆነ አለቀ ስለው የሚጀመር ነገር አለና እግዚአብሔር ይመስለኛል መፍትሄው። ሌላ ምንም መፍትሄ የለምና ማመስገን ነው። እኛ ምን መርቃለን? እናንተም ተቀበሉ። እናንተ መርቁን፣ እኛ እንቀበላለን። ምርቃታችን ደግሞ ይደርስና እስከ መጨረሻው ጦርነት፣ ሀዘን፣ ክፉ ነገር ማንሰማበት ጊዜ ላይ እንደርሳለን። ያድርሰንበት። አሜን አሜን።
ስለዚህ ቅዳሜ ከሰዓታችን ተጀምሮ በመርቃት ነው የጀመርነው። ብዙ ነገሮች ይዘናል ዛሬ ከተጀምሮ እስከሚጠናቀቅ ድረስ ማንንም ሰው የተማይድ በርግጠኝነት በርግጠኝነት ማንንም የተማይድ አብርሃምና ሉላ የሆነ ጫፍ ቦታ ስለሆነ ከዚህ ነው የሚጀምረው። እንመለሳለን ስቱዲዮ ደግሞ እንገባና ደግሞ ደስ የሚል ጊዜ እናሳልፋለን ማለት ነው። ቅዳሜ ከሰዓቶች ነው ቀዳሜ ከሰዓቶች እንግዲህ በመርቃ እና የጀመርነው ሁሉ ግዜ እናቶች ምን ይላሉ? ይመርቁ ይመርቁና በጎደለ አምላክ ይጨመርበት። አሜን። በእኛ በጎደለ አምላክ ይጨመር። አብርሃም ካያትጋር አያቶች ነራቃቸው ግን ያው መራቂ ነበር። እና እንደዛ ነው ይባለው በእኛ በጎደለ አምላክ ይጨመርበት። አሜን። እኛ ካልነው ውጪ ደግሞ እነሱ ተዘጋጅተው ይመርቃታል። ምርቃቱ በጉጉት ቢጠበቀው በጣም በጉጉት ቢጠበቀው ሰዓት እስከዛሬ ያለፉት 3 ሳምንቶች ላይ አንድ 4 አርበሞች አስመርቀናል እዚሁ። ዛሬ ማለት እንደ አዲስ አለ። እስኪ ቆይ እንግዲህ እንደ አዲስ እናያለን። ዞር ዞርን ባል ከየት እንጀምር? ከግራም ከቀኝም ከቀኝ ያሻል ከቀኝ ጀምር። እሺ በስተቀኝ እስቲ እንሂድና ያው ኦኬ ቀኝ በዚህ ጋር ነው ግን በግራ እንጀምር ዛሬ በግራ እንጀምር። ግን ዮኒ እኮ ራስህን የጠቆመ ነበር ይመስላል። እኔ ልጀምር ነው? አይ ባለፈው አልኩኛ ነው። እኔ እንዴ ይመግራቴስ ደግሞ ዮኒ ጀምርሽ በዚህ በኩል ያ በዚህ መልካም ወንድማችን እንተዋወቅህና የሙዚቃ ስራ እንዳለህ ቅድም እየነገርከን ነበር ስትመጣ ወደ ቅዳሜ ከዛ ስትመጣ እንተዋወቅህ። ስሜ ሄኖክ ሰመራ ይባላል። መምህር ነኝ ሙዚቀኛም ነኝ። ከዚህ ቀደም የራሴ ስራዎች አሉ። አሁንም ደግሞ ሙሌ ዶክተር ሙልጌታ ከሚባል አቀናባሪ ፒኤችዲ ዲግሪ ካለው አንድ ጎበዝ አቀናባሪ ጋር አልበሞች እየሰራን ያለ ነው። ከዛም ባሻገር ደግሞ የራሳችን ስራ አሁን ቅርብ ቀን ደግሞ የምትወጣ አንድ ደግሞ አዲስ ስራ አለችን ቶሎ ነው የምትል ከሲስኮ ፕሮዳክሽን ጋር እንግዲህ እየታገለ ነው። ሙዚቃ ብቻህን አይሰራም ከሰው ጋር ነው የሚሰራው። በዚህ አጋጣሚ አብረውን መስራት የሚፈልጉ ሰዎች ቢመጡ እና አብረውን ቢሰሩ ደስ ይለናል። አንተ በደንብ አየህ ሁሉም ነገር ሰው አለ ሙዚቃ ከሰው ጋር ነው የሚሰራው። እሺ እንስማው። እሺ ማን ብዬ ልሰይምሽ ምኑን ትቼ ማለበልሽ ፍጹም ድንቅ ልጅ ነሽ ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው አይኖችሽ አቤት ቅርጽ ስራው የከናፍርሽ ፈገግማ ስቲ ሌላ ነው መልክሽ ማን ብዬ ልሰይምሽ ምኑን ትቼ ማልበልሽ ፍጹም ድንቅ ልጅ ነሽ። አልተለየሽኝ እንዲያ አጥቺ ሻላውቅም በናፍቆት ፍላጎት በናፍቆት ፍላጎት እያሰላሰልኩሽ ከንፈሬን ሳኝከው ነበረች ማለት መንፈሴን አወከው የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ። አመሰግናለሁ። ያሰራሰ ኮንፈረንስ አኝከው ነበረች ማለት ነበረች ማለት መንፈሴን አወከው። ዋው አሁን በቃ ማለት ነበር። አይ ያው በትክክለኛ ድምጽ አርቲስት እዚህ ጋር ስለዚህ አይ ሱኩን ዘፈነ ግጥማ ፓርት ነው የሚወራበትን ፓርት ቆያለ ለተጣም ለተጣም ነገር ድምጽ ያለው
በጣም ቆንጆ ድምጽ ነው። በጣም ቆንጆ ድምጽ ነው እውነት። የራስን ስራዎች ጠብቄ ነበር። አንድ ስራ አለ ኦፊሻሊ ወጣ ስራ ለሁለት የተሰራ ያው ለሁለት ስለሆነ ብዬ ነው የራሴን ፓርት ብቻ መጫወት ይችላልው። እንስማው ማን አትበሉኝ እኔ ሲርሱ ነኝ በእጆቹ ጥበብ አስውቦ የሰራኝ ሰው መሆኔ ብቻ ለኔ ይበቃኛል በዘር መከፋፈል ምን ዋጋ ያስገኛል። የድምጽ ጉልበት እኔ ስለ ሙዚቃ አውቄ አይደለም ለዳኝነትም አይደለም ግን ድምጽ በጣም ደስ የሚል ጉልበት ነው ያለው። በደም መድረክ ላይ ሁሉ ማየት እና እናፍቀኛል ማለት በጣም አሪፍ ድምጽ ነው ያለክ። በጣም አሪፍ ድምጽ ነው በእውነት እና መሰከረን በርታለ። በጣም አሪፍ በቀኝ ሲጀመር ግን አያረክ በቀኛው ላይ እንደዛ በቃ ሸጋ ከእናንተ ጀርባ እንደደም የመዝጊያ ስነስርዓት በሙዚቃ ምን ተስኖት እንደዚህ ምን ተስኖት ከየት ነው የመጣው? ከባሌ ጉባ አሁን አዳማ ነው ያለው። ባሌ ጉባ አሪፍ ከባሌ ጉባ ነው የመጣው? አዎ ከዛ ሆነ አዳማ ነው ድምጽህ የስቴር ልጅ ይመስላል ግን ድምጽህ እንት ከሱም ይወጣል። አዎ በጣም ግሬስ አለው። ጎልደን ቮይስ ጎልደን ቮይስ አሪፍ ጎልደን ምን ይዘህ ልመጣ? ሙዚቃ እስኪ እንስማ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም ይወደድ ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም ይወደድ ገረመኝ ገረመኝ አረኔን ገረመኝ ገረመኝ አመመኝ አመመኝ ምን ነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ ምን ነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ አላነደም እሳት አላሙቅም ቤቱን እናትዬ ባንቺ ማልወደድኩት ማንደዱ ማጥፋቶ የኔ ቆንጆ አሁን ምን ያደርጋል እድሜሽም ብቆጥረው እናትዬ አነሽስ ማደሬን መበለጤን ሳውቀው የኔ ቆንጆ የወዳጅን ነገር ሳስበው መምጣቷም መሄዷም ህርመነው እቺን እንቆቅልሽ ፈቺው ማነው ስላንቴ ነገራት ዛሬን ሰው ሰው ምንወጣኝ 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 ምንወጣይ ምንወጣኝ ምንወጣኝ አለሁ እንጂ ፍቅርሽ እንደጎዳኝ ምንወጣይ ምንወጣኝ ምንወጣኝ ይቀድሙ አልገጠመኝ የሚያንቺ አለመዞር አልቻልኩ እንደዚህ ነበርኩ እና የሚጠሩ ድምጾች አሉ። በጣም ይገርም ድምጽ ነው ያለው ማለት ድምጹ ሲያወራም ያስተውቃል። ይሄ ሲዘፍን ሳይሆን ለውም አፈሩን ይቅላልለት ማዲንጎ እስካሁን ድረስ ነፍሱን ይማር ያለን ማውራት ያለመድ መልመድ አልቻለም አይደለ የማዲን ማለፍ እና ለውም የማዲንጎን ድምጽ ነው የተጫወተውና በጣም ይገርማል ድምጹ። በጣም እኔ እንደውም ምን ተመኘው ሁለቱ አንድ ላይ አንድ ስራ ቢሰሩ የሚገርም ድምጽ ነው ያለው። በጣም በጣም ይገርማል። ሌላ ሰው ስትል ነበር ማ ሰው ፈልጋል ይሄው ባለጉ በሰብስብ ያሻናል በጊኒር በእንተ በ ማን ነው ቆሎ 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 ነው እንትን በዲሹ ዲሹ በሰራ ሰብስብ ያሻ ዲሹ ቆሎ ከዛ እስከ ሶፍ ዑመር አይደለ ነጊኒር ሁሉ በጣም ነው የሚገርም። በጣም በጣም ትሞክራለህ እዛ በትምርት ቤት ወይ? አይ አዎ በትምርት ቤት ምናምን እሞክራለሁ ግን ቦታው ትንሽ አይመችም ጉባ ላይ እንደዚህ አይነት ነገር የለም። አይ በቃ ያው መስመሩ ተገኝ በቅዳሜን ከሰዓት በኩል ለሚመለከተው አሳልፈን ሰጠናል። በጣም ትልቅ ደረጃ ላይ መድረስ የምትችል አይነት ልጅ እንደሆንክ ይስማኛል ሙዚቀኞች የሚሉት ነገር አላቀም ግን እንደዛ አይነት ድምጽ ነው ያለህና ይገርማል። ስለዚህ እንደውም ከባሌ ጉባ ካቢ መጣ ሰው ስካውን አላየሁም ነበር ቅዳሜ ከሰዓት በቅ በቅ በሉ
بكبا يبيس عجرة كف كزوال على ما كف ملكة من كارن قدي كرامي كساعات يو كينيا جار أبرو لمهون كمدو يا كرامي كساعات تدمي تشرشني تقبلنا شو بتأم كونجو كونجو نقدر نتقبلنا شو نعم لأن أنت أدرسنا سك programmation في سامي درس أبراشون اندتهونو سنل بأكبرتنا يمن قابزو كرامي كساعات تجمرال ملكة كمكسي